የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የዘንድሮውን የኢዳል ፈጥር በአል በማስመልከት መግለጫ ሰጥቷል በመግለጫው ላይ የተገኙት የክልሉ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዚዳንት ህ መሐመድ አንዋር እንኳን ለ ሺ አራት መቶ አርባ አምስተኛው የኢዳል ፈጥር በአል አደረሳችሁ ብለዋል የተከበራችሁ የክልላችሁ ሙስሊሞች እንደዚሁም ኢትዮጵያ ውስጥእና በዓለም ላይ የምትገኙ ሙስሊሞች በሙሉ እንኳን አላ ስብሓን ለ ለአንድ ሺ አራት መቶ አርባ አምስተኛው የዒድልፊጥር በአል በሰላም አደረሳችሁ ተቀበለላሁ ሚና ወሚንኩም ሳሊ አማል ስራችሁን በሙሉ ጾማችሁን ባዳችሁን አምልኳችሁን አላሁ ስብ ተላ ይቀበላችሁ የሄዳል ፈጥር ባል በሚከበርበት ጊዜ በአሉ ም ሰላማዊ በሆነ መንገድ በተለመደው ጊዜና ሰዓት እንዲጠናቀቅ ህዝበ ሙስሊሙ ሊተባበር ይገባልም ብለዋል አንደኛና የመጀመሪያ የተለመደው የአላ ስብን ተላ ልዕልናና ሀያልነትን የሚገልጸውን የተክቢራ ቃል እንዲያስተጋባ አደራ በሁለተኛ ደረጃ ፍጹም ሰላማዊና ሰላማዊ መሆኑን መርሳት የለብንም በሶስተኛ ደረጃ በተለመደው ሰዓትና ጊዜ በዓላችን እንዲጠናቀቅ አደራ እንላለን ሙስሊሙ ማህበረሰብ በዓሉን በሚያከብርበት ጊዜ የተቸገሩትን በማሰብና በመደገፍ ሊሆን እንደሚገባም ሸህ መሐመድ አንዋር አሳስበዋል ሙስሊሙ ማህበረሰብ ፊጥር በዓልን በሚያከብርበት ጊዜ የተፈናቀሉ ወገኖቻችንን ወላጅ ህፃናቶችን ትናንት አባዋራ ሆነው ቤት ንብረት የነበራቸው ዛሬ ደግሞ ለመጠለያ ድንኳን የበቁ ወገኖቻችንን ማሰብና በአሉ የሁሉም ሙስሊም ማህበረሰብ እንዲሆን በአሉ የሁሉም አካል እንዲሆን አደራ እንላለን ሀገራችን ኢትዮጵያን የሰላም ድልድይ ሰርተን ለሚቀጥለው ትውልድ ለማስተላለፍ ህዝበ ሙስሊሙ አንድነትና ሰላምን ማስተጋባት ይገባዋልም ብለዋል የተለመደውን አብሮነታችንን ከአባቶቻችን የመጣውንና የወረስናትን ሀገራችንን የሰላም ድልድይ ሰርተን ለሚቀጥለው ጄኔሬሽን እስከምናስረክብበት እለት ጊዜ ድረስ ከአባቶቻችን የተረከብነውን ሀላፊነት እስከምንወጣ ድረስ ይህ ትውልድ አንድነትንና ሰላምን የሚያስተጋባበት የዒደል ፊጥር በዓል መሆን አለበት ብለን እናስባለን ወሰላሙ አለይኩም ላ ወበረካቱ በአማራ ክልል ስምና ጉዳዮች ከፍተኛ ምክር ቤት የዳዕዋና የትምህርት ዘርፍ ኃላፊ የሆኑት ሼህ መሐመድ ኢብራሂምም በበኩላቸው የኢድ ባል አንድነታችንን የምናሳይበት እንደመሆኑ በየትኛውም የኢድ መስገጃ ያለ ህዝበ ሙስሊም በሰላም ሰግዶ በሰላም ወደ ቤቱ ሊመለስ እንደሚገባ ተናግረዋል በየትኛውም የኢድ መስገጃ ያላችሁ ሙስሊሞች በአጠቃላይ በአንድ ሜዳ ላይ ወጥታችሁ እንድትሰግዱ እናሳስባለን በሶላቱ ላይ ምንም አይነት የአቋም መግለጫ የሚባል ነገር የለም እንዲሁም ደግሞ በሰላማዊ መንገድ ብቻ የምናደርጋቸውን ድርጊቶች አድርገን ወደ ቤታችን ለመመለስ ጥረት ነው የምናደርገው በሰላማዊ መንገድ ወጠን ሰግደን በሰላማዊ መንገድ ወደ ቤታችን እንድንመለስ እናሳስባለን